같이 Busy. كيف نواكش عند زيانة طافاج مقب مسراتي تمارشو Busy يودد كوادت ودد كوبتشا تشلم ياليش مين شلمت شلم ياليش شلم شالو مين Busy أنا قبطو شالي هاي بسي أولا سنتو شالي ما ينتشلو ألا ده كمان يالكو دي أما إيه ليش لا ماما ودي إيه دي مسلان قول قول فاو ما زنوش ودي أنت من دي نوم السارو باقي زيادتين يالن دي تو هاد ده كمان بلا لما قرات نوارك عربي سرين سلال جرس كنو من دنيك أرهيني مسألة أنا قاعد أصفى شنو تابل أنا برت مرت بيت سات تولد بلا من سات تولد بلا مسألة أنا قاعد أنا لكم صاف سات ول عندي كل دو ولا مبلغ تيجان من دي هنا تا يا يني تا يكاني عندي أمرا رابيلينيس أنا من ما أمرا تا أسفل قومي قبل أشوف راسك شو شرط تكفي وين بديزا بديزي ما يتعني عليك أرباتك فين؟ هدي زملاء. دامو كوزا غيرنون يلي تبونو. يمس غيردا. دامنا تتاتي ريتشونز غيردا نو. عند زين س غيردا لدي. أو قتمنو. لام ببل. أرا زملاء هدي هدي. أربو غزاف. يه. آه. هو. ناتم سا تولد بلا. دي. مانو بزي سات. دي. هل كلف شو مدي؟ هل كلف كم مدي؟ سا كلف شو نودي؟ أتاني هشو مدي؟ ثانية ثانية. كوماشو يا يواشو أيوة كم أنكل فنوا أيوة سنتو أنت كم درم يا أوني إيش كواس لما يتني ما تعرف تقدر ما تشوف إندي تيك أبا يكواس بس يساعد إندي أنت تلك صور لي إندي برنامج نيلا وتاو كواس لكي ما سيل درس كريم من يوم لين جمر سنين نو من أرا يا يو تلك يدل كانون يوانو يبدل كانون جي من كل من دبر دلوي نو جني زارو كفا كفاو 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 إيهم بيتشيتوا؟ إنك إنه سرعة قبل إنه نور؟ تريش كدرون من لبيت حسب كرب النبل طرنو من أمام بلش زيوس تكاد تتشي. ده زاد اللهم بس يه. آه ينسون يشيتوا. نور زاد ناش كان تراشوا. هذا اللهم ده سواد اللهم. كده آه علمت تالي يمتن زون توش متورة. من يزون توش تان كباكو مساعدكو نسوعان دي كابونو. إيش على شوال؟ من تسونو ثم كقولي وش أشجار ما ندم يشي. أبرا شو متنوري يانشي ناتش ما نس ما بانش رجيه زوفان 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 ساتشونم سب سب بعد كان وده زاش كان تروم أورور وين يني نقدر راس تشو قارن مولو مولو كان ناس بس نوارلهم اسمع يقبلون لكن لما ناس مني إيش من الدنيا فلك شو نينو كن داتين بيجا لما ناس مني إيش في أنتي تلي يا حساب كلاش أمشي እሺ ጥሩ አሁን ይሄን ሁሉ ነገር ይሄን ሁሉ ጣጣትተን ለምን እናንተ ብቻችን እንወጣንልሁ አዛውን እኔ እናንቺ አዛውንቶች መጦር ያልንገባ ይቀበሉናል አረ በእናት ካዛውንቶች ላይ ወረድ እነሱ መቼ ከኔ ላይ ወርዳሉ አሰምም እንደ መታው መታው ሲል በለሊተ መንፈቅ አሁን በዚህ ሰዓት ሰው ቤት መታው መታው ማለት አለበት በመንፈቅ ለሊት እንደፈለኩላል በለሊተ መንፈቅ በለሊተ መንፈቅ በለሊተ መንፈቅ እሺ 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 አሁን ይሄ ሁሉ ለምን ቀረብኝ ነው አይደል ለምን ይቀርብኛል ሰው አይደለም እንዴ ዲበት ሰማኝ እኮ ይውል እሺ እሺ ልስማሽ ጥሩ ይውል የሚቀጥለው ሳምንት እርግጠኛ አይደለሁም እንጂ ለስራ ፊልድ መውጣት አይቀርም አሃ ስለዚህ አብሬሽ እንደሄድ እሱ እንዴት ይሆናል ማለት አሁን ስራው ቀንቶኝ ከሄድኩኝ ለስራ ነው እኮ መሄደው በስዬ ስለዚህ ስራ ከመሄደ በፊት እኔ እናንተ ብቻችንም እንደዛቴም እንዴ ናፍቆት እኮ ከባድ ነው ይሩቴ ሲሁሉ ስለፈልፍ ታዲያ ስለዚህ ከስራው በፊት ከስራው በፊት በጣም ለን በጣም ለን አንድ ጉዳዮች ያው በመጨረሻ ምን እና በስዬ ወጣ ብለን ፈታያልን የራሳችንን ጊዜ ለማሳለፍ ተስማማን
ከቤት ሰብራቅ ብለን የራሳችን ፕሮግራም ያዘን 8 ሰዓት ተኩል ሲራክ ሆቴል መርሳት የሌለብኝ ጉዳይ እሺ ረበሸን ይቅርታ እንዳይጠፋበት እኮ ያጠና ነው 8 ሰዓት ተኩል ሲራክ ሆቴል በስንቱ ከዚህ ሁሉ ለምን አጽፎ ይቅርታ ጸሃያን ዳድ ያጠቃት በብዙ ጣውልጎ የሚታይ ቀጠላ ወዙ አንዲት ጽጌረዳ ቃላና ሲተዘዝና እንዲነግ ተናገረች ለሰማይ ደመና ድርቀት በጣም ጎርቶኝ የኔን ሲንገላታ ከት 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 ለመሆኑ ድርቀት እንደዚህ ነው አረ እንደው ለመሆኑ ከዚህ በፊት ድርቀት ተሰምቶ አያውቅም? ባለፈው የሆድ ድርቀት አመኝ ነበር። ባለፈው ወር ረጅም ጊዜ ነው። ለዛ ነው ድርቀት ስሜቱ የጠፋበ። የጽጌረዳዋን መድረቅ ለማስተዋወስ ጋሚ ድርቀት እንዲሰማ መሆን አለበት ስለዚህ ውሃ መጠጣት ማቆም አለብኝ ማለት ነው አንተ ይሄንን እንዴት አላሰብኩትም በጣም ጥሩ ሐሳብ ነው እንዴት አልመጣልኝም አንተ ምን ነበር ያሰብከው እኔማ ያው ፀሐይ እንዲመታ ነበር አሃ እንደ ጽጌረዳ ፀሐይ ላይ እንድነድ ነው ያ ጠቃት በብዙ ይላልኩ አጎቴ ታቃለ በጣም ጎበዝ የሚገርም ሐሳብ ነው ያሰብኩ አዎ ለኔ ብቻ አይደለም ያንተም ሐሳብ በጣም ግሩም ነው ስለዚህ ምን እናደርጋለን ዋሳ ተጣ ረዘም ምላለ ጊዜ ፀሐይ ላይ ተቆያል ሄኒ ሙለ በስዬ ገባ እንዴ እኛ ካራክተር ውስጥ ነን ቲያትር እየተለማመደ ስለነበረ ማን እንደገባ ማን እንደወጣ አላየን ጎሽ በቃ በስዬ ልክ ሲመጣ ዛሬ ቀኑ ሙሉ አሟት ተኝታ ነው ያለችው እዚሁ ከቤት ሳትወጣ ብላችሁ ትነግሩልኛላችሁ እማ ውሸት ጥሩ ነው ውሸት እኮ አይደለም ይሄን ይሄ ራሴን ትንሽ ያዛርጎኛል ዛሬ አጎይቶ ማን አንዴ ነው መታመም እንደዚህ ነው? አረ እንደው ለመሆኑ የታመመ ሰው አይተሽ ታውቂያለሽ? አረ ለመሆኑ እንኮ ለመሆኑ ለመጨረሻ ጊዜ ታመምሽ መቼ ነው? ምን ውስጥ ነበር ያልከኝ ቅድም ሁሉ ጋር ካራክተር ገጸ ባህሪ ይባላል ገጸ ሰው የሚሉታል ታሪከ ሰብም የሚሉት ሰዎች አሉ ኦኬ ስለዚህ እናንተ ከኔ የተሻለ ልምድ አላችሁ ማለት ነው ትወናውስ ቆይታችሁበታል እና ሄንዬ ዛሬ ለምን እናቱ የታመመችበት ቆጭዬ ልጅ ሆና አተውንልኝ ለትንሽ ሰከንድ ብቻ አይ ቅርታ አልችልም ድርቀት ያሰቃየት ጽጌረዳን ይልተው ጊዜ ይለኝ ሄንዬ ማረግልህን አታውቅ ቸኮሌት ኬክ ትገጂልኛለሽ አይ እሱንም አብዝተህ መብላት የለብህ ካልሽ እሺ ጽጌረዳን እየተለማመድኩ ነው አሁን ጊዜ ይለኝ አጎቴ ከጽጌረዳ አልጀምር አክሽን ድርቀት በጣም ጎርቶኝ አየኝ ስገላታ ትንሽ ጠባር ግልኝ የዝናብ ጠብታ እሺ ቸኮሌት ኬኩን በመግዛት ተስማምቻለሁ ውይኔ እናት ታመምሽብኝ አይደል? አሁን ሳልተሻለሽ አሁንማ ትንሽ አይረዛ እኔ ምን እንደ ተውንብኝ አልኩ እዛው አባት ሲመጣ ለሱ ነው እንጂ አልኩ ውሸት መጥፎ ነገር ነው አውቃለሁ ከምንም በላይ ደግሞ ልጅን ውሸት ማስተማር ልክ እንዳልሆነ ይገባኛል ግን ዛሬ የግድ መዋሸት አለብኝ
بس يينا نيازن ونقطرو سرا تدراربيننا ما هيدال تشالكم سلكين زغچو سلانبر منالبات دولو ماتو يليون يشلال انا بتقام يبساجبنيال سلازي زاري بس يين مواشته يقدنو mybunna.net تفطروعوي ايتيوبياوي بونا mybunna.net بلو غبتو اهونونو مازازي يشلالو بيسينكا وايل كوفي mybunna.net زمناوي ابارتمنت اندي نورو يفلقالو هوسي ريل استيت بولي مدهاني علم تيلي فيت لفيت بالا 23 ولل كنتو ابارتمنت يزن يمطانو شيات جمرنال ب 6966 يدولو هوسي ريل استيت كقالم بلاي آچه کل تگر سال رگابل رگابل آبان دیزم بتا آهوم مهده ناو لطلو گودای سملس متچه سالف بانچیلای آزم بلشالو تبکینی یاله منم سایت اللات منگدون کتاله پا آن این نیدم مندم سندیس نومنه زگیردو کلالو یه دم منونو کباد. پا وگاه یاونو گاتو وگیش ول. آبا یه دم من آدم صندی نه. منو دم و دم منا. سامای لالو دم منانو. وارانه یه دم من آدم سالاکم دم و دم منا آدم سالو دی. آنها ما کو یزنابون دم سامو. یزنابون؟ آگرو سری لالو. اسون تا یکو آمیش می‌آب تو دم سایت افوم. یزنابو آباد دم منا. یزناب آباد. من متلو انت بچانس تتلفلف ليلا نغر اندايمتا عرفه تقمت ارني بچين علم ماي وسط امو تنتلج ها اموت اه من هونهش اني جا اني علاقم بچا جن بربن يممت انا هون اندي نيش تنتلج اه قالو منو تنتا نيو لچ كبيتم مالوطاچ سرا ماليدچ سرا ماليدچم كسرا مالتملسچم كسرا تملساني سلم محمد علايچم بسنتو متا وي بلال طيقتني اني مال متا من مالالكواتم بسنتوم سيمتا اموتني تاني يالچو بلني مالالچنيم من دي نو كباطر اموتني تشالش كا كلامك غبنات لا من ربشات الله ستنقات الله اچ كول درسول رغابل جوچشين جوچي ابا شوكولاتي كان غزالت اندي لي بلا ارا لي بلا ادلم قدمي مسون بلتان يتشالات اسو سبلا دسي لينيا ستلم سميتشاتال ما نو كن انت اندزي وشت مياستمر ارا وشت ادلم يقركال كيقر ابا ني قرالو لاتالو منيل تسبب نا كدوسات كدنا غزا حموس سمن ساعت تاكل سيراك هوتيل مرسات يلبن قدام حموس سمن تاكل سيراك هوتيل مرسات يلبن من الدنيا مستوشان انترفيو هون دي انت ادغنيا مستوشاش مرسات يلبن قدام آسیب جوچین جوچین آسیب آسیب تداره تداره تدار وای نگودی وای نگودی یرو تگد دلچین وای نگودی وای نگودی یرو تی براتش بتفطرو يزنگونين بزو نغر رسال عندي قبلي متتاوق يلا وطا هيجي سمين يرساوبتن اغاطامي استاوسال ارا سم سبال كيتمطا سم باكا انت سو يفطط كيت لامطو
بوهالا مزغابيو نو بس جت بلو ايرندو سمين عينت غلطو نو سو بسنتو يقاتلال سي وندم يسو نو سم يازلني يالكوت يتو غلطو ادلم بسنتو ሁለቱም በቱ ነው የሚያልቀው አሁን ይሄን ለይሩት ያልነገርኳትም በነግራ ተፈታኝ ይሆን እንዴ በነገራችን ላይ ስለ ፍቺ ስናወራ በጣም አስጊ ደረጃ ላይ እየደረሰ ነው እርግጥ አንዳንድ አጥኚዎች የሚያቀርቡት ቁጥር በጣም እየተጋነነ ነው ቢሆንም ግን የ ስለምን ነበር የጠየከኝ ረሳሁት ይሩቴ شوكولات كيك تبيعلش ناقوا زنبل يروتي مرسات فلقي كوار اللم يهونا نقر حسابين سرقوينو تي كينيا پروغرام بلتو من دنو حسابيني سرقو يعني هل ميرا بار اللم بدايو جن هون بيين دار رساهو تاس مريبت بتفلق هات رساهو من البر بس انتو كوي من دنو لوقو اي تايو منو ما يتاك مشم قدي لم نقرين مس ما تفلقالو ጧት እኮ ነው በመኪና ሲሄድ ሬዲዮ ላይ ሰማሁት ይሄ የትራፊክ አደጋ ማስጠንቀቂያው መዝሙሩ የለም ይሄ አሽከርከር ረጋብለ ረጋብለ አቸኩል ትደርሳለ ዘናብለ ዘና ልጆችህን አስብ አስቢ እንደሱ የሚለው ትዳርህን አስብ አስቢ እሱን እየሰማሁ በቃ ጠቅላላ ሐሳቤን ወሰደውና ማን ነው ጻፈው እንዴት አይነት ግጥሙ ዜማው ለያንዳ ብዙ ናቸው እና እሱን ያሰብኩ መልክቱን ያሰብኩ ጭራሽ መስራ ቤቴን አልፈውኩ ሩቅ እጄ ነውኩ በኋላ አዙሬ ተመለስኩት ቢሮ ስደርስ ራሱ ያየር ሰዓት ያልፈዋል ካለቀ የጋስ ጨቃጨቅ ነው አልኩት ይሩቴ እንዶ አንደኛ እንዳንቺ ታመሜ ቡል ይሻለኝ ነበር እና በዚህ ነው ረሳው እኔ ላንተ ካንድ ዘፈን ያነሰው አጋን ያለኝ ማለት ነው ይሩቴ ከይቅርታ ጋር እንዳንድ ዘፈን እንዳትቆጥሩ ስላልሰማሽ ነው እሺ በቃ ያንቺን ህመም ለኔ አርገው አልታመምኩም በቃ ጥሩ እንኳን ዳንሽ እንኳን ተሻለሽ መጀመሪያም አልታመምኩም ነበር እኔ ነኝ ለሄኖክ የውሸት ታማለሽ ብለህ ነገር ያልኩት ምን ነው ይሩቴ ሟርተ በራስሽ ላይ እንዴ ሰላስተ በኩሽ ተበሳጭተሽ በራስሽ ላይ ታመርቻለሽ ሩቴ ታመም ያለው ብለሽ ለመተኛት እንዲመችሽ ወገኘ ና ስቀርብሽ አልተበሳጨሽም ባክ መጀመሪያ ማለትኩም ነበር ወነትሽ ነው ስራ በስቶብኝ ነበር እና የደንበኛዬን ጉዳይ ሳልጨርስ ደሞ መውጣት አልቻልኩም እና የደንበኛሽን ጉዳይ መጨረስ ስላልቻልሽ ቀረሽ ምን ማረግ ይችላል በስዬ እና አንድ ደንበኛ ከኔ በልጦብሽ ቀረሽ ቀድመን አይደለም እንዴ ፕሮግራሙን ያዝነው እንዴ ካንተም ብሶ ልትቆጣ ነው እንዴ ለምን አልቆጣም ማን አንቺን ብቻ ተቆጭ ያረግሽ አንተም እኮ አልሄድክም ረስተው ቀርተሃል አንቺ ግን ሳትረሽው ሆን ብለሽ ደንበኛ በልጦብሽ ቀርተሻል እኔ ባረሰው ኖሮ አልቀርም ነበር ምክንያቱም ካንቺ ጋር አስቀድሜ ሆን ብዬ የተዘጋጀውበትን ፕሮግራም ደንበኛ አስፈልጬ አልቀርም ምክንያቱም አንቺ ነሽ ሚስቴ ነሽ እኔ ደግሞ ካንተ ጋር ያስኩትን እያንዳንዱን ፕሮግራም አረሳ ምክንያቱም አንተ ነህ ገባ እና የማስተት ነው የሚበልጠው بس ይሄ አሁን እኮ ስተት ልናወዳደር አይደለም እዚህ ተቀመጥ ነው እና ምንድነው በቃ ሁለታችንም ሳንችል ቀረን አይደል ደሞ እንደነገርኩም ይቀጥለው ሳምንት የለው ስለዚህ ለራሳችን ሌላ ሁለተኛ አድል እንስጥ ቁጭ ብለን እናወራበት እንመካከርበት بس يزن بلن بهونو بالونو منتشقاچقو كو اندي هنات يراساچن غيزي سلاليلن نو رجل كو انچي ليش متشقاچق اي انغدي جمرى بقى نو تو بقى انغدي ميقتلو سامنت متيجي كونه يالن كان قدامي نو معناتنو قدامي تشلالو بس يي اني متشلالو سلازي قدامي اه دوم قدامي طرو كان بقى بقى قدامي طرو كان نو قدامي دوم دبغو نو انكم رسانو ايش قدامي بتام كونجو كان نو ግን እንዳረሳው አርብ ማታ አስተውሽ ሳልደርስ ራት ቀረው አይ ጉድ ይያለ ደመናው ጉዞው ወደፊት ቀጠለ አጎተል ጨርስኩ ምሮክለት ጨርሷል ለዚህ ተሰባሰብ ነው የመጀመሪያ የብኩር ስራ የሆነውን ይሄንን መነባነብ ቤተሰቡ አስተያየት እንዲሰጥበት ነው የተመለከታችሁትን
دمنا الناس غيري دميلون من بانم داريك تارجي يازاقا جولاچو ملوكان منتسنو صهون دمنا الناس غيري دهون يتشعو تلاچو صهون اشين ديخنو من قد دل من الناس من اتشامر من دنواز ديتا من دنواني كنجناو دردر لاي ميكار بنو قطع منو من بانم ارا قطم نو يمن من بانم قطم نو هي يكفلي ابو چار قطم هادل لندين ما ناكي مسلا يكفلي ابو چار روندي ارا نستماري نجي ستتشي ارا يكبدا ميكيل لو سيح كما تاري نسيه ونتوار نكبدا ميكيل اتش انا يمنى يكبا تركو انا تاري زب بلاتو چوها لجي دي قاس بلات نقرأي منتو زوارل دي منورو رغا كانو قدا بن نقرأي من چقرأي كوي نملو قطمو يكبدا ميكيل كوهنا ياك الربو سو كوهنا انت منو نبا كورس راهمي ونو عزقاجو منين يعزقاجو اهو نانتا سلازقجت من تاك عالي اوه يعني الوريت يعني دكتر عجس من تاك عالي دبن نارجين او ماكو منن بيونو كوي كنجنا تو داداري نبر كوني هيلي رسا ايه فردبت كنجنا تي كنجنا يملي رسا ده باشي زت اي متو سلسارات تامة تمرتكو منبانو بولاي اش قوي بيت كنت دلد يوانا سونانا منو نازقا جوتال كنت ترو دي ياكينو بذي منبانو بوست قتم قتم بل بذي منبانو بوست خلا سوو چالو مانو خلا سنگرو چالو دمنانا سگره دا خلا تونو ممي چاوتو داگمو هينو كنو سلا زي تمل كاچو گررن دا يساين عند زادي مفتر نبربنجنا فترقو እሱ ምንድነው ሄኖክ ጽጌረዳን ሲጫወት ቀይ ለብሰ ደመናን ሲጫወት ደግሞ ይሄንን መጣ ይለብሰ ሄኖክ እንግዲህ እኔ ፈጥራና ድርሻ ቀይ ጽጌረዳ ነጭ ደመና ሐሳብ ወረድ የታል ሐሳብ ነጠላ አለባበሱ ውበት ይጎለዋል ምንም ቢሆን ሰው ፊት ነው የሚቀርበው እኛን ደዚያል ሰለጣን ከቁንጅናው ጪ ሌላ አስተያየታላችሁ ሰፊት የሚቀርበው አልከኝ ቦላጆች ፊት የሚቀርበው ነው እና ሰፊት ቀርበው ነው እንደዚህ ምትነፈረቅ ነው ምትቀርበው እንዴ ለድራማኩ ነው ያልቀስክ ነው ምትቀርበው ወንድ ልጅ አይደለም እንዴ ወንድ ልጅ ብቻውን ነው ማለት ነው ሌላ ግጥም ይሄ መሰለኝ ክፍሌ ታሬ ጸጌ ነው አስብለሽ አፈግኝ ምን እንደታደ ስማ ወንድ ልጅ ሆነ ሰፊት መነፍረቅ የለበም የትም ቦታ ቢሆን እና ምን ላድርግ አሁን ቅዳሜ እኮ ነው ማቀርቡ ምን ያሁን ቅዳሜ አዎ ያሁን ቅዳሜ ወይ ሄኒ የኔ ጎበዝ የኔ አንበሳ ልጅ በጣም ጥሩ ነገር ነው ያቀርብከው ግን ያሁን ቅዳሜ በጣም ከባድ ስራ አለብኝ በጣም ቆንጆ ነው ያቀርብከው አጨብጭቡለት በጣም አንበሳ የኔ ልጅ ጎበዝ ሄኒ በጣም ጎበዝ በጣም ደስ የሚል መነባንብ ነው በጣም ጎበዝ ግን በጣም ይቅርታ እሺ እኔ አንበሳ እኔ ቅዳሜ እኔ ማልችልም አጨብጭቡለት ጎበዝ ሄኒ ልጅ ባለ መነባንብ እንዴት አገኛችሁት ለቀዩን ጨርቅና የነጠላን ጉዳይ እንዴት አገኛችሁት ጽጌረዳ ደመናውን አልችልም ብሏት ሲሄድ ለትልቅ ጉዳይ ሜዲ ነው ሲላት ልክ እንደዚህ ነበር ያዘነችው ማና አባ ግን እኔንም ለትልቅ ጉዳይ ሜዳችን ነው አንችልም ሲልኝ ልክ እንደሷ ነበር ያዘንኩት ኡይ ግን ጽጌረዳ ግን ስታሳዝን ደረሰት ማረ ጀ ተባረክ አሜን አመታመት ያድርስ ልጄ ቦሌ ጊፍትስ የደስታ ማዕከል ከቤት ሆነው ይማሩ ከቤት ሆነው ይስሩ እኛ ዘንድ ተመረው ከቴክኖሎጂው ዓለም በብቃት ይቀላቀሉ ዓላማችን ፕሮፌሽናል ባለሙያ እንዲሆኑ ማድረግ ነው ታርጌትድ ቴክኖሎጂ ኢንስቲትዩት Thank you.
ሁሌ መውጣቴ ነገር ግጦን ውድ ከዚህ መውጣት አለብኝ። ያለችን ቀን ደሞ አንድ ቀዳሜ ነች። ሄኖክ ደሞ መነባለ ጸጊሬዳ ደመና ሚልጣጣ መጣ። ምን ተሻለ ታዲያ? አንድ ቀን ሄኖክን ፕሮግራም ብንቀር ምን ችግር አለ? ማለት ቀርተንበት አናቀ እኮ ምን ችግር አለ ብንቀር? ምን ችግር አለ? ለአንድ ቀን አይደል? አሃ ታውሽ እንዴ? ምን እቺ መንጎራደዷ ተመችታይ ነበር። እሺ መስዬ ወይ ይርቲ ስልክህን አጥፍተሃል አይደል? አዎ። አዎ ድብን አርገ ዛሬ እኔ እና አንተ ቀን ነው። አዎ አዎ እኔ እና አንቺ ቀን ነው። ፊልድ ከመሄዴ በፊት ፍቅራችንን አድሰን ነው መሄድ ያለብኝ። አዎ እንዴ እናድሳለን እንጂ በደንብ እናድስ። በደንብ ቤቱን ወደድሽው አይደል? ጥሩ ቤት ነው፣ ቆንጆ ነው። ባለፈው ሙሉቀን እንዲህ አይነት ቤት እንዲጠቁም ሙሉቀን ነበር። አዎ ሙሉቀን ደሞ እንዲህ አይነት ቤት ምን ያረጋግለት? ሙሉን ይዟት ሊመጣ ነው። እኔ ምን አውቄ፣ ያው የሙሉን ነገር ታውቂው የለ። ሙሉቀን ምን ያረጋግለት እንዲህ አይነት ቤት? የሙሉቀን ነገር ተውቶ ዛሬ የኔ እና ያንተ ቀን ብቻ ነው ተባብለን የለ። ስለ ሙሉቀንም ሆነ ስለ ማንንም አናውራ። እኔ እና አንቺ ብቻ ነው ማውራት ያለብን። እና እንዴሽ እንዴት ነህ በሲ? ምን ሰላም ነኝ። ሰላም ነኝ ወርቃ። እሺ ምን እየተሰማህ ነው? ምን ሰላም ነው? ሙቀት ቤቱ ትንሽ ሞቃል መሰለኝ። ዘና ማለት አለብን። ሙቀት ስትል በስዬ የኔ ስለ ሙቀት የጻፈችውን ጽሑፍ አይተው ከድሜዋ በላይ ብስልና ምትገርም ልጅ ምትገርም ልጅ ስምን መልአክ ያወጣዋል ይባል። እንኳንም የኔ ሆነች። የኔ ወይ ምትገርም ልጅ በጣም ይቆጭ ይታል። ግን እኮ ዛሬ ስለ ራሳችን እናውራ ነው የተባባለ። ምን ነው ማለት? ከዚህ በኋላ ስለ ራሳችን ነው የምናወራው። ስለ ራሳችን እንዴት ነሽ ብዬሻለሁ ቅድም። ስራ እንዴት ነው? ስራ አድካሚ ነው፣ ሊያፈነዳኝ ደርሷል በስዬ። አንዳንድ ጊዜ ምን አለ ቀለል ያለ ስራ በኖረኝ እላለሁ። ኧረ እኔም አላልኩ ሩቴ፣ አታካብ እንጂ። እንዴት ስራ ስትል በስዬ? እማዬም እንዳልች ነግር ያለ ቆንጅና ውድድር ተወዳድረሽ አንደኛ ስትወጪ ማየት ነው ህልሜ። አትለይ መሰለ ቁንጅና እናሳቸው ደግሞ ያው እማዬን ታውቃት የለ በስዬ። አባትሽ ደግሞ በረኛ እንድትሆኝ ነበር የሚፈልጉት ማለት ነው። አሁን በዚህ ሰዓት ስለዚህ ሰውዬ ማውራት አለብኝ? እኔ ራሴ ምን ሆኜ ነው ዘልዬ የማየ ላይ? ከዚህ በኋላ ስለ እኔና ስለ አንቺ ብቻ ነው ማውራት የሚቻለው። ስለ ራሳችን ብቻ በቃ በቃ። አንቺ ቤት እና ቲያትር ካየን ቆየን አይደል? አዎ ረጅም ጊዜ። ቲያትር ማየት አለብን በስዬ። ቲያትር ብትይ ሩቴ፣ ይሄኔ እኮ እየተወነ ይሆናል። አዎ ደመናና ጽጌረዳ ያንን ቀይ ጨርቅና ነጠላውን እየለበሰ ደመና ድምፁ እንዴት አይነት ነው ብሎ አልጠየቀኝ። ይሄኔ እኮ ባንተ ነው የወጣው በስዬ። በጣም አስተዋይ እኮ ነው። መሄድ አለብን። ልክ ነሽ። ሊያመልጠን አይገባም። አዎ ይሄኔ መነባንብ ሊያመልጠን አይገባም። መነባንብ ግጥም ነው እንግዲህ ጀመረሽ። ፈላን ይችላል ትጨቃጨቅ። ለካ በዚህ ትዳር ውስጥ እኔና በስዬ ያንተ የኔ የኛ ብለን
ለይተን ለብቻችን ምን ይዘው ነገር በጣም ጥቂት ነው። አብዛኛው ነገር ከቤት ሰዎቻችን ጋር ምን ይካፈላል። ረብስ የበና ታፍጥ ነው? በተቻለን አቅም እየፈጠነን እኮ ነው። እኔ ሞንቁ መኪናዋ ግፊ ምን ነው መገፋው? አንቺን አይደለም መኪናዋን ነው። ገፊ ገፊ አረ ይርቴ መኪናዋን ነው። ከልጆቻችን ጋር ምን ይካፈላል? ከእናትና ከአባቶቻችን ጋር ምን ጋራው ህይወት ነው የሚበዛው? ትልቁ የህይወታችንን ክፍል ምን ይዘው እሱ? ምን ያረክ ነው? በስቱ ምን ሆነ ካል? አይ ሳስበው እኛ በሩጫ ምን ቀድማት መሰለኝ መኪናው? አዎ ስለዚህ 1 2 3 የኔና የበስዬ ህይወት የኔና እሱ ብቻ አይደለም የቤተሰባችንም ጭምር ነው። ስለዚህ ዋናው ጉዳያችንም ቤተሰባችን ነው። ቅድሚያ ምን ሰጠውም ለሱ ነው። ሄሎ ነው በጣም አመመኝ እንዴ? አዎ ሆዴ ድርቋል አይኔ ድርቋል ሁሉ ነገር ድርቋል። ደም በጣም ራሴን ያመኛለሁ። ፀሐይ ለብዙ ቆምክ እንዴ? እና እንዴት ነው አሁን ችለህ ትሰራለህ? እ? አንዱን ብረት ነው። አልቆ ነው እንዴ? አልቆ ነው? አሁን ነው የሚጀምረው? ትንሽ ደርሰናል። ደርሰናል። አይ አክተሩ የኔ ልጅ ነው የኛ ልጅ ነው። አይ ይሄ የኔ ልጅ አይደለም የሱ ልጅ ነው። እሺ ክቡራትና ክቡራን የጥበብ ቤተሰቦች ተዋናይ ሄኖክ ባጋጠመው ድንገተኛ ችግር አደጋ ማቅረብ ስላልቻለ እኔ እሱን ወክዬ አቀርብላችኋለሁ። በእውነቱ የጥበብ ጥማችሁን ልቆርጥ ነው የመጣሁት። ምንም እንደማታፍሩ እንደማትከስሩ ላረጋግጥላችሁ እወዳለሁ። አመሰግናለሁ። የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ የቅጠሏ ወዙ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ዳመና ድርቀት በጣም ጎርቶኝ እኝ ስንገላታ እባክህ ላክልኝ የዝናብ ጠብታ ቶሎ ካላራስከኝ ጉልበቴ እንዲጠና ምንም ተስፋ የለኝ መሞቴ ነውና። አሁን መሄዴ ነው ለትልቅ ጉዳይ መለስ መጥቼ ሳልፍ ባንቺ ላይ አዘንብልሻለሁ ጠብቂኝ ያለ ምንም ሳይጥልላት መንገዱን ቀጠለ። ጀምን ጀ በሲ አንተን አይደለ ለተው እንጂ ልጨር እንዴ? ረባካችሁ እንደዚህ ቆዳም ተረውሩ እንዴ? አንዴ ልጨርስበት እንዴ?